ሰላም አለይኩም ወራህመቱላሂ ወበረካቱ ተመልካቾቻችን ያክብሮት ሰላምታችን በእያላችሁበት ይድረስ። ዛሬ እንግዲህ በቤተል አካባቢ ተገኝተናል። አንድ የኡሚ የመረዳጃ ተቋምን ለመጎብኘት እንግዲህ እንደምታዩት ብዙ ሰዎች የጎበኙት ነው የሚገኘው። በጣም ደስ የሚል የፎቶ አውደሪና እንዲሁም በዚያው አጋጣሚ የተለያዩ የእርዳታ ስራዎች የሚሰሩበት እንዲሁም ደግሞ የፎቶ አውደሪዎች የምናይበት ነው የሚሆነው። ተከታተሉን። ለበጎነት መስፈርት የለውም። መረዳጃ ተቋም ማናጀር ኢድሪስ አለ። መጀመሪያ ራስን አስተዋውቅ። ቢስሚላህ። ስሜ ሙንሺድ ኢድሪስ ሸርሞሎ እባላለሁ። የኡሚ የትምህርት መረጃ ተቋም ፕሬዚዳንት ሆኜ እያገለገልኩ እገኛለሁ። ከመስራቾች ውስጥም አንዱ ነኝ። የዚህ ፕሮግራም ዋነኛ ዓላማ ተቋማችን ከተመሰረተ 6 ዓመታት እናስቆጥሯል። ባለፉት ባሳለፍናቸው 6 ዓመታት ውስጥ የሰራናቸው የተለያዩ ማህበራዊ የበጎ አድራጎት ስራዎች አሉ። እነሱ የበጎ አድራጎት ስራዎችን ስድስተኛ ዓመታችንን ምክንያት በማድረግ የፎቶ አውደሪ ፕሮግራም መርሃ ግብር አዘጋጅተን እሱን ለህዝብ ይፋ የምናደርግበት ዝግጅት ላይ ነው የምንገኘው። እዚህ ቤት ውስጥ የተለያዩ በጎ አድራጎት ስራዎች የሰራ ናቸው። በየዲፓርትመንቱ ፎቶዎች እና ማብራሪያዎች አሉ። ይህንን የምናደርግበት ዋነኛ ዓላማ በርካታ ሰዎች ይህንን ፎቶ አይተው ይህንን ስራ አይተው ወደ ተቋማችን ወደ በጎ አድራጎት ስራዎች እንዲገቡ ለማድረግ ነው። ከትላንት ጀምሮ በርካታ ሰዎች እየጎበኙ ተቋም ውስጥ አባል እየሆኑ የአባልነት መታወቂያ እየወሰዱ እየተቀላቀሉ ይገኛሉ። ይሄ ኡሚ በስድስት ዓመት ውስጥ ከትምህርት ዘርፍ ጋር በመተባበር የሰራቸው ስራዎች ነው። ይሄ እንደምታዩ የፈጠራ ስራ ነው። ፈጠራ ስራ ላይ የፈጠራ ያላቸውን ችሎታ እንዲያዳብሩ እንዲያሳዩን እቃው ባለመሟላቱ ስሩ የሚላቸው ሰዎች ባለመገኘቱ ከዛ ከመብንትን ከማለታቸው ብዛት እኛ እቃቸውን ትንሽ አሟልተን ትንሽ የፕሮግራም አዘጋጅተን እንዲያሳዩን ያደረግንበት ሁኔታ ነው። እነዚህ ደግሞ ክረምት ላይ የሰጠናቸው የማጠናከሪያ ትምህርት ነው። ክረምት ላይ ያደረግንበት ሁኔታ ብዙ ተማሪዎች አመቱን ሙሉ ተምረው ክረምት ላይ ሙሉ ለሙሉ ቶታሊ ይረሱታል። እሱ እንዳይከሰት ፕላስ ደግሞ ትምህርት ቤት መሄድ ሲያቆሙ ሰፈር ሲውሉ ወደ ተፈለጉ ተግባራቶች እንዳይቀላቀሉ ከበጎ ፈቃደኛ አስተማሪዎች ጋር በመተባበር ያደረግነው የክረምት ትምህርት ነው። እነዚህ ደግሞ ሁሉም የሽልማት ፕሮግራሞች ናቸው። ከፍተኛ ውጤትን የሚያመጡትን ለማበረታታት ከዝቅተኛ ወደ ከፍተኛ የሄዱትን ሞር እንዲያሻሽሉ ለማድረግ የተዘጋጀ ፕሮግራም ነው። ይሄ ደግሞ የትምህርት ቁሳቁስ ነው። የትምህርት የመማር ጉልበት ፍላጎት አቅም የኖራቸው ተማሪዎች ቁሳቁሱ ባለመሟላታቸው ቤት ውስጥ ይቀመጣሉ። በሺ የማይቆጠሩ ተማሪዎች ናቸው እንደዚህ የሚያደርጉት ነው። እኛ እዚህ በመተባበር ያለንን በመለገስ ሰብስበን በጣም ብዙ ተማሪዎች 2011 ላይ ከትምህርት የተገደቡን ወደ ትምህርት ዓለም እንዲቀላቀሉ አድርገናል ማለት ነው። ይሄ ስራ እድል የሰራው ተግባራት ነው። ስራ እድል አብዛኛው የሚያተኩረው እናቶች ላይ ነው። ያው እናቶች ዛሬ እኛ ረተናቸው ስራ ሲዘናቸው ቢከዝ እኛ ስራ የምናስይዝበት ምክንያት እኛ ዝም ብለን ብር እየሰጠን ጥገኛ ማድረግ አንፈልግም። ዛሬ እነሱ ረተን እነሱ ደግሞ ሌላ የተቸገረውን እንዲረዳ ነው የምናደርገው። ስለዚህ በቻልነው አቅም ይሄ ደግሞ ኮርስ ነው። ስራ ከማስገባታችን በፊት ልመና ውስጥ የነበሩት ምናምን ከሱ እንዲርቁ እንዴት የሰጠናቸውን ስራ እንዴት ሊያሻሽሉ እንደሚችሉ የሚያስተምር በጎ ፈቃደኞች ጠርተን የሰጠናቸው ኮርሶች ናቸው ማለት ነው። ታወቅና በዚህ በኩል ያሉትን የፎቶ አውደሪዎች ምን እንደሚመስሉ አጠር ያለ ገለጻ ታደርግልናለህ? እሺ። ቢስሚላህ አልሐምዱሊላህ። ስሜ መሐመድ ይባላል። እዚህ ጋር አሁን ለማሳየት የፈለግነው ኡሚ በስድስት ዓመት ውስጥ የሰራውን ስራዎች እንደዚህ በስዕል ኤግዚቢሽን አድርገን የማሳየት እንትን ያዝ ነው። አላማችን ምንድነው? ያው ሰው ጋር በስፋት ለመድረስ ሰው ሲረዳው የመርዳት አቅሙና የመርዳት ፍላጎቱ እየጨመረ ይመጣል። ካየናቸው ዘርፎች ውስጥ የመጀመሪያው ምንድነው? የአልባሳት ዘርፍ ላይ ነው። አልባሳት ዘርፍ ላይ ስንል ስሙ እንደሚገልጸው
አልባሳት ላይ ነው ፎከስ አድርገን እየሰራ ነው። ልብሶችን ከህፃናት ከእናቶችና ከሴቶች በመለየት እነሱን ሰበሰብን። ከዛ መረዳት ያለባችሁ ሰዎች ጋር ከወረዳውም ጋር አንድ ላይ በመሆን መረጃዎችን ካጠናከርን በኋላ ወስደን ቦታው ድረስ የሰጠንበት ሁነቶች ናቸው የነበሩት። ሌላኛው ተፈናቃዮች ላይ የሰራነው ስራ ነው። እንደዛውም ተፈናቃዮች ላይ የሰራነው አልባሳት ላይ ነው። ብዙ ጊዜ ሰው ከቦታ ቦታ ሲፈናቀል ቤዚክ ኒድ የምንላቸው ልብሶች፣ ምግብና መጠለያ ነው። መጠለያው መንግስት ቢያቀርበው ቆርቆሮ ነው እንደምታየው፣ ትንሽ ያስቸግራል። ለብርድ በጣም የመጋለጥ እንትን ነበረው። ስለዚህ ብርድ ልብሶችና የእናትና የህፃናቶች ልብሶች ላይ ነው የሰራ ነው። እነሱንም አጠናክረን ወደ ያሉበት ቦታ ድረስ ወስደን ሰጥተናቸዋል። እና ሌላኛውም የሰራ ነው አፋር ተጎጂዎች ላይ ነው። የአፋር ተጎጂዎች ላይ ኮሚቴ ነበር፣ እንደ አዲስ አበባ የተቋቋመ ኮሚቴ ነበር። እዛ ላይ ያደረግነው ምንድን ነው፣ እኛ ከአህለል ኸይር አሁን ለምሳሌ እዛ ጋር የምታየውን ዱቄት፣ መኮሮኒ፣ እነዚህ ኬሻዎችን እኛ አይደለን ከማህበረሰቡ ነው የሚያመጣ አለ፣ ሁለት ኩንታል የሚያመጣ አለ። ይሄንን ሰብስበን ለሚገባው አካል ወስደን የሰጠንበት ነበር። ሌላኛው ወደ ምግብ ዘርፍ ነው የምወስድሽ። ምግብ ዘርፍ ላይ የሰራ ነው ምንድን ነው፣ ቤት ለቤት ቤት ለቤት ያደረግንበት ምክንያት እንደምታየው እዚህ ጋር አረጋውያን ናቸው፣ በብዛት አረጋውያን ናቸው። ስለዚህ ሰፈራቸውንም ሄደሽ ብታይ ይከብዳል ትንሽ ወደ ውስጥም ለመግባት። ስለዚህ ወጥተው ራሳቸውን ሰርቭ የማድረግ ችግር ስለነበረ እኛ ቤት ለቤት ሄደን ለምሳሌ እዚህ ጋር መኮሮኒ ነበረ፣ እነዚህ ዱቄቶችን፣ ዘይቶችን የመሳሰሉትን ቤታቸው ድረስ በመውሰድ ያደረስንበት እንትን የነበረው። ሌላኛው ኡዱህያ ነው። ኡዱህያ ላይ ያው ስጋ የማይዳረስባቸው አካባቢዎች አሉ፣ ስጋ ደግሞ ተርፎ የሚበላ አለ። ስለዚህ ያንን ችግር በመቅረፍ በሬዎችን ነው አህለል ኸይሮች ለሁለት ለሶስት እየሆኑ በሬዎችን የሰጡት። እነዛን በሬዎች እኛ በመሰብሰብ አርደን እነዚህ አሬንጅ አርገን ቁጥር ነው ያደረግነው። ከዛ ወስደን በቁጥሩ ልክ የሰጠንበት ሁኔታዎች ናቸው የነበሩት። ሌላኛው የህፃናት ምገባ ነው። ህፃናት ምገባ ላይ ትኩረታችን የነበረው እነሱ ጭንቅላት ላይ መስራት ነው። መጀመሪያ እነሱን በኢክራም ይዘን ምግብ ምገባ አድርገን እነሱን በደንብ ካዝናናን በኋላ መቅረጽ ነበር። እነሱን ወደፊት ከተረጂነት ወጥተው ረጂ መሆን አለባቸው። ተምረውም ኢስላሚክም ሆነው መርዳት ያለባቸው ሙስሊምም ሆነ ካፊር አንልም፣ መረዳት ያለበት ማህበረሰብ ካለ ይረዳል። ያንን ለማድረግ በህፃናቶች ላይ ነበር የሰራ ነው። ሌላኛው የረመዳን አስቤዛ ነው። የረመዳን አስቤዛ ላይ በሳምንት በሁለት ሳምንትና በወር አድርገን ከፋፍለን ዘይት፣ ዱቄት፣ እነዚህ መኮሮኒ የመሳሰሉትን ወስደን ለይተን የሰጠንባቸው ሁኔታዎች ነበሩ። እኔ ከአልባሳትና ከምግብ ዘርፍ ይህንን ይመስላል። አመሰግናለሁ። በጣም አመሰግናለሁ እኔም ለሰጠኝ ማብራሪያ። ሰላም አለይኩም። ስምህን አስተዋውቅልኝና እስቲ እንደ ተመልካች አያሃቸውን ነገሮች ትነግረኛለህ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ስሜ ተማም ወንድሙ እባላለሁ። ያው ያየሁትኝ በኦሚ ወጣቶች የተዘጋጀውን የፎቶ ኤግዚቢሽን ነው እና ያው እንደምታየው አሪፍ አሪፍ ነገሮችን እያሳዩ ነው፣ መልካም የሰሩትን ተግባራቶችን እንትን እያሉ ነው። ያው በአባላቶቹ በወጣቶች ተማሪዎች ናቸው አብዛኞቹ። ያው እንደምታየው በጣም ኸይር ነገር እየተገኘ ነው። እንደዚህ አይነት ዝግጅቶችን ስትታደም የመጀመሪያህ ነው ወይስ እስቲ? አይ ከዚህ በፊት አንዳንዱን ስናይቻለሁ። ያው መልካም ነው። ከነዛ በተሻለ መልኩ ያቀረባቸው አንዳንድ ነገሮች አሉ። ያው እንደ ተመክሮ ደግሞ ያው አሪፍ አሪፍ ነገሮችን ከአባላቶቹ የወሰድኩትኝ አብዛኛው ተማሪ ነው። ሁለተኛ ደግሞ የሰሩትን ነገር በተግባር ነው እያሳዩ ያዩትኝ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። በመጀመሪያ ስምሽን አስተዋውቂልንና እስቲ ስለነበረው ስለ አውደሪው እንደውም ስለያዩ ነገሮች ገለጻ አድርጊልን። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ስሜ ሀያት መሐመድ ይባላል። በኡሚ የተሞች መረዳጃ ተቋም ውስጥ የህዝብ ግንኙነት ዲፓርትመንት ዋና ኃላፊ ነኝ። ፕሮግራማችን ትላንት ጁማ ነው የተጀመረው። አሪፍ ሰው መጥቷል እስካሁን ባለው። ትላንትና ከ500 በላይ የሆኑ ጎብኚዎች መጥተው አይተውናል። አሪፍ አሪፍ ሀሳቦችንም ሰጥተው ነው የሄዱት። የነበረውን ነገር በስድስት ዓመት ውስጥ እናንተም እንዳያችሁት የተለያዩ ዘርፎች አሉ። በዛ ዘርፎች ላይ እስካሁን ምን ሰርተዋል የሚለውንም አጠቃላይ ሰጥተናቸዋል፣ አስረድተናቸዋል።
አባል መሆን የሚፈልጉትም አባል ሆኗል። በነገው ዕለት ደግሞ 6ኛ ዓመታችንን ምክንያት በማድረግ የደም ልገሳ ፕሮግራም አለ። አሁን የደም ልገሳ ፕሮግራም ኤግዚቢሽኑም አለ። አንድ ላይ ነው የሚካሄደው። ደም ልገሳው 4 ሰዓት ላይ ይጀምራል። ነገ ለማሳየት ሞክር ያለው የነበረን ቆይታ ይህንን መስለ ነበር። ፕሮግራሙን በመምራት ያስሚን ጀማል አብራችሁ ቆይታ አደረኩኝ። መልካም